አሸባሪ ህወሓት ለመላው ኢትዮጵያውያን ጠላት ሆነናም ሀገር እንድትለማሳይ ወደ ኋላ እንድትቀር ከፍቅር ይልቅ መቃቃርን ካንድነት ይልቅ ለዩነትን ሰብኳል። ያሸባሪ ቡድን ከጉያው የወጣበትን የትግራይ ህዝብ ሳይቀር በከፍተኛ ደረጃ በድሏል። የትግራይ ተወላጅ ሆነው ወጣት ሰለሞን ወልደገሪማ እንደሚለው ህወሓት የትግራይ ህዝብ እንደ ሌሎች በየር በየረስቦች ሲጨቁንናም በልማት ወደ ኋላ እንዲቀር ዳርጎታል ባይ ነው። ያውዚንን ጭፍጨፋ ያቀናበረው ህወሓት ለቡኑ ጥቅም እንጂም ለትግራይ ህዝብ ደንታቢስነቱን እያሳየ ይገኛል። ጦርነት በኔ እድሜ ነው ሶስት ትላልቅ ጦርነት ያየሁት። የኔ ጀነሬሽን ምንም ነገር ሳይሰራ ነው እያለቀ ያለው። ለትግራይ ህዝብ ምንድን ነው የጠቀሙት? ባይ ዘ ወይ ይጠቅሙታ ብቻ በጣም የሚጠሉት ነው የሚመስለኝ። እኔ በጣም እንደሚጠሉኝ ነው የማውቀው። ለዛ ነው የምጠላቸው። መቼ ነው እረፍት የሰጡት? ተነጋግሮ ማሸነፍ ካልቻሉ እኮ እነዚህ ሰዎች ጠላቶች ናቸው። ለእኔ ለትግራይ ህዝብ ጠላቶች ናቸው። ሁሌ ስራቸው ኮንስፓይረሲ ነው። ሁሌ ተንኮል ነው። ሁሌ ሰው ማስቆጣት ነው። ህዝቡን እንደዚህ ደፈረህ፣ ወረረህ፣ እንደዚህ አረገህ። ያንን እኮ ማስቀረት የሚችሉት መንግስት እኮ መሪዎቼ ነው ብሎ እኮ ልጆቹን ሰጠ። ከዛ ምን ያደርግ? ከሌላ ሰው ጋር እንዳይጋጭ፣ ከኤርትራ ህዝብ ጋር እንዳይጋጭ፣ ከአማራ ህዝብ ጋር እንዳይጋጭ፣ ከፌደራል መንግስት ከኦሮሞ ጋር እንዳይጋጭ ማድረግ እኮ የነሱ ዕጣ ፈንታ ነበረ። ስለዚህ አልቻሉም፣ አላደረጉትም። ለምን? ፍላጎታቸው ህዝብ ከህዝብ ጋር ሰላም ማድረግና አገር ማልማት ማስቀጠል ሳይሆን በግጭት መሀል ላይ አስታራቂ ሆነው እድሜያቸውን ስልጠናቸውን ማራዘም። የአሸባሪው የዘወትር ተግባር ተንኮልና ሴራ መሆኑን የሚናገረው የትግራይ ተወላጁ ሰለሞን የትግራይ ህዝብ ጠላት መሆኑንም በተደጋጋሚ አረጋግጧል ነው ያለው። ሁሌ መጠቀሚያ ነው የሚያደርጉት በስልጠናቸው። የትግራይ ህዝብ ያስቆጡታል። የትግራይ ህዝብ ምንም ነገር አድርገው ለት ያውቁ 60 ሺህ ልጆቹን ገበረ። ከመቶ ሺህ ወጣት በላይ አካል ጉዳተኛ ስፍራ ጀጋ ነው የሚላሉት መቀሌ ውስጥ እዛ ስቴ ታዝናለ። የተረሱ ናቸው ለትግራይ ህዝብ። ከዛ በኋላ ውሃ የከለከለ ደም የሰጠ ህዝብ ውሃ የከለከለም ነው መቀሌ እኮ ውሃ ያለም። አሁን ዶክተር አብይ አህመድ ጠቅላይ ሚኒስትራችን ሲመጡ እኮ ናቸው ፕሮጀክቱ ያንቀሳቀሱት ውሃ መቀሌ። ምንድን ነው ጠቀሙት? ትንሽ ተንፈስ ማለት ሳይጀምር የኢትዮ ኤርትራ ጦርነት ጀመሩ። ወጣቱ ቁጥሩ እዛ ልክ አለቀ። እዛ ልክ አካል ጉዳተኛ አለ። የትግራይን ህዝብ እንደ መጠቀሚያ ከማድረግ ውጭ በረሃብና በሌሎች ችግሮች ውስጥ ዳርጎታል ባይ ነው ወጣቱም። አሸባሪ ቡድን ሀገርን ለማፈራረስ የጠነሰሰውን ሴራም የትግራይ ህዝብ በመገንዘብ ሊነቃ ይገባል ብሏል። የትግራይ ህዝብ ወጣት ደግሞ እጁን ለመስጠት መዘጋጀት አለበት። ምን አገባው ነገ ለሚያልቅና አካል ጉዳተኛ ወይም እናቱ ልጇን አጥታ የምትሰቃይ እናት ከምትኖረው አሁን ቶሎ ብሎ እጁ ሰጥቶ ህይወትን ያድን። እነዚህ ሰዎች ነቀርሳ ናቸው። መነቀላቸው አይቀርም። አንድም ቀን የትግራይን ሳያሳርፉ መቼም አያሳርፉትም። ጸረ ህዝብነቱን ያኔ ግን አሸባሪ ቡድን ሲጠነሰስ በተግባር ማሳየት ጀምሮም አሁንም ለመቃብር በተቃረበበት ጊዜም ቀጥሎበታል። የትግራይ ተወላጁ ሰለሞን ወልደ ገሪማ እንደሚለው ኢትዮጵያውያን በታላቁ የአድዋ ጦርነት ላይ ያሳዩትን ገድል በአሸባሪ ቡድን ላይ እየተካሄደ ባለው ዘመቻም ሊደግሙት እንደሚገባ ተናግሯል።